ሰላም በእያላችሁበት እንዴት ናችሁ? በዛሬው ቪዲዮዬ በቅቤ የሚዘጋጅ ምርጥ የኬክ የክሬም አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። የኬኩን ክሬም ለመስራት የተጠቀምኩት 6 ኩባያ ጨው የሌለው ቅቤ፣ 2 ኩባያ የአትክልት ቅቤ፣ 2 ፓውንድ ወይም 907 ግራም ደቃቁ ስኳር፣ 3 የሾርባ ማንኪያ ዊፕ ክሬም ወይም ሄቪ ክሬም እና 2 የሾርባ ማንኪያ ቫኒላ ናቸው። በማቦካበት እቃ ውስጥ 6 ኩባያውን ቅቤና 2 ኩባያ የአትክልቱን ቅቤ አስገብቻለሁ። ወደ ክሬምነት እስኪቀየሩልኝ ድረስ በደንብ እያዋሃድኩ አቀላቅላቸዋለሁ። ቅቤውና የአትክልቱ ቅቤ አንድ ላይ ተዋህደው ወደ ክሬምነት ተቀይረዋል። 2 የሾርባ ማንኪያ ቫኒላ አደርጋለሁ። ሶስት የሾርባ ማንኪያ ሄቪ ክሬም አደርጋለሁ። በሄቪ ክሬም ፋንታ ወተት ማስቀባት እንችላለን። ሁሉም ተቀላቅለው ተዋህደው ይሄን ይመስላሉ። ደቃቁን ስኳር አስገባለሁ። ሙሉን 2 ፓውንዱን እንዳለ ነው ማስገባው። ስኳሩ እንዳይበተንብኝ ዙሪያውን በላስቲክ ሸፍነዋለሁ። ክሬሙ ቆንጆ ሆኖ ተዋህዷል። በጣም ልዩ የሆነ ቴስት ነው ያለው። የቫኒላው ሽታ ራሱ በጣም ቆንጆ ነው የሆነው። ክሬሙን 3 ቦታ ከፍዬ የምግብ ከለር አደርግበታለሁ። የመጀመሪያውን ቀይ የምግብ ከለር አደርግበታለሁ፣ ሁለተኛውን አረንጓዴ የምግብ ከለር፣ ሶስተኛውን ራሱን ነጩን እጠቀማለሁ። ክሬሙ ለልጄ ልደት ለኬክ እና ለካፕኬክ ብዬ ነው ያዘጋጀሁት። ሰርታችሁ ተጠቀሙት። ለመስራትም በጣም ቀላል ነው። ቴስቱ ራሱ ልዩ ነው። ተወዱታላችሁ። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።